Non, non, mais c'est... በማሳል ባለ ጊዜ የማጠንከር ኃይል አለው በመናሰልበት ጊዜ ፍትጊያ አለው ኦክስጅን ለመውሰድ ወደ ውስጥ ለማስገባት ያተነፋፈስ ለምንመት ያስፈልጋል አተነፋፈስ ለምሳሌ ሯጭ በመሮጥበት ጊዜ አተነፋፈሱን ጠብቆ ነው የሚሮጠው ሯጮች ያውቁታል ልክ እንደዚህ በመስቀበት ጊዜ የሚገባ ኦክስጅን አለ የሚወጣ አለ ያ አንድ ነገር ነው አካልን ማንቀሳቀስ የግድ ያስፈልጋል ሌላው ሁለተኛ ምን በላው ምግብ አይነት የምግብ ዝግጅት አሁን 3 ሰዓት በምንም አይነት ምክንያቱም ሳይንስ ነው የምትስቀው ሳቅ ትክክል ነው ወይ ለሚለው ኢንሳይክሎፒዲያ ላይ ሳቅ ምንድነው የሚለው ነው ሪትሚክ ነው ቮካል ነው ኦል ቦዲ ወርክ አውት ነው ዳኞች አሉ ያ ያሉ ይቆጣጣራሉ ድራግ እንዳትወስድ የሆነ ነገር አድርገህ እንዳልመጣ ተመርመራ ነው የምትገባው እና 3 ዳኛ ነው ይሄን ነገር የሚቆጣጣረው ምክንያቱም ከመላው ዓለም ይሄን ነገር ሌላ ሰው መስራት ስላለበት ህጉን ሊያስቀምጡ ሩል አለው ያንን ይጣበቃሉ ግን በዛ ሰዓት ላይ ምንድነው ያለው የምበላው ምግብ የምበላው ምግብ ምንድነው ከበድ ያለ ምግብ ምክንያቱም ከሰውነት ጋር ሆዳችንን ሆዴን አቆሰለኝ አንልም በምንስቅበት ጊዜ እና ሆድን ያቆስላል ከሆድ ጋር አብሮ አለ ባሊ ላፍ ወይንም የሆድ ሳቅ የሚባል አለ ከሆድ የሚወጣ ሳቅ የሳቅ አይነት አለ እና ከዛ ጋር ግንኙነት ስላለው ፈሳሽ ነገር ነው የምወስደው ብዙ ጊዜ ማር ወስዳለሁኝ ለውድድር በምቀርብበት ጊዜ ማለት ነው የውድድር ጊዜ ይሄ አካላዊ ነው ስነ ልቦናዊ ዝግጅት አለ ስነ ልቦናዊ ሪከርድ ሰብራለሁ ምናምን ስነ ልቦናዊ ዝግጅት አገሬን አስጠራለሁ እብድ አይደለሁም ጤናማ ነኝ ሞኝ አይደለሁም ጅል አይደለሁም እና ለራስ የምትለዋለ አያሸንፈኝም ጃፓናዊ አያሸንፈኝም ጀርመናዊ አያሸንፈኝም በፍጹም ከዳ ሀገርም ብመጣ የሚጠይቀው ጥያቄ ማራላታዘጋጃለሁ ይሄ ስነ ልቦናዊ ከምንድን ነው ኮሜዲ አውርቼ አይደለም ፈረንጆቹ ላፊንግ አይስ እንደሚሉ እኔ ውስጥ ያለው ኢሞሽን ቅድም እንዳለው ቀላይ ቀላይን እንደሚስበው ድንገት አይን ለአይን ይገናኝና ያ ፈገግታ ወደሱ ይገባል የሱ ወደ እኔ ይመጣል ይቀጥላል ልክ እንዲህ እያለ ነው የሚቀጥለው እና ለዛ ብቻ ራስን መክፈት ነው ቅድም እንዳልነው ምርጫ ነው ብለናል ስለዚህ መጀመሪያ እኔ አስቃለሁ ብዬ አይደለም ሄደው በውስጤ ያለው ሳቅ ነው በውስጤ ያለው ደስታ ነው ያንን ይዤስ በሚሄድበት ጊዜ ሰዎች ይስቃሉ ያ ሳቅ ደግሞ ወደ እኔ ተመልሶ ይመጣል ይዞራል ስለዚህ በጥሩ ነገር ላይ ፎከስ በመናደርግበት ጊዜ የመሳቅ አቅማችን እየጨመረ ይሄዳል ያ ነው ምስጢሩ ትልቁ ስለዚህ አንተም በጣም ትኩረት የምታደርገው ጥሩ ነገር ላይ የሚስቀው ሲያስቃል በጣም እሱ ይጨምራል እሳቸው ብዙዎች ምን ይላሉ ቅድም የምርጫ ጉዳይ ነው የሚለው ነገር ስናነሳ እኔ ምን አለኝና ነው የሚስቀው ለራሴ ደነትን ማጣትን ምበለይልኝ ምን እንዴት ሳቅ ይሉኛል የሚሉም አሉ በህክምናው ሙያ ላይ ከተወሰነ ጊዜ በኋላ 75% የሰው ህመሙ ስነ ልቦናዊ እንደሆነ ሐኪሞች ሁሉ በጋራ ይስማማሉ ይሄንን የሰው ማንነትን ማከምን ጤናን ስናይ ሁልጊዜ ከምግብ ጋር አይደለም አሁን ካልነው ኑሮ ጋር አይደለም እንይዘው ለምሳሌ አንድ ምሳሌ ልሰ ሮክፌለር ለምሳሌ በጭንቀት የታመመ ጊዜ ምንድነው የተሰጠው መድኃኒት ነው የተሰጠው ወደ 54 አመቱ ላይ ያለ ነው የዓለሙ ሀብታም ሰውዬ የሚበላው ዳቦ በወተት ብቻ ነበር የዓለሙ ሀብታም ሰውዬ መተኛት አይችልም ከዛ በኋላ ሁሉን ነገር ለወጠ ምኑን ለወጠ አንደኛ አመለካከቱ አኗኗሩን ለወጠ ዓለምን መዞር ጀመረ መስጠት ጀመረ መለገስ ጀመረ ያን ጊዜ ሰውየው በ99 አመቱ ለሮክፌለር መድኃኒት አልተሰጠውም ኢንስክሪፕሽን ፓፓ ላይ የተጻፈው አንድ ነገር ነው እሱን አንብቤ ነው የኔም ህይወት አንዱ የተለወጠው ከሳይኮሎጂ መጽሐፍ ላይ ዋይ ወሪ የሚል መጽሐፍ ላይ ብሬክ ዘ ወሪንግ አቢስ ቢፎር ዴይ ብሬክ ዩ የጭንቀት አመሎችህ አንተን ሳይሰብሩ ስበራቸው ስለዚህ ኃላፊነቱ ያለው ማን ነው አንተ ላይ ነው ማለት አንተ ላይ ነው አንቺ ላይ ነው ማለት ነው እና ልክ ይሄን ከወሰደ በኋላ ነው ሮክፌለር ይሄ መድኃኒት ነው ብሎ ሊገዛ ሲያይ የለም ጥሩ እስኪ እንግዲህ
እዚ ማከላችን ኢንጂነር አሉ እንግዲህ ኢንጂነር በፈገግታ ነው ዛሬ እንግዲህ ከኛ ጋር ይቆዩ ከጤናማ አንጻር ችግር ውስጥ በደቡብበት ሰዓት የነበረው ሁኔታ አሁን ያሉበት ሁኔታ ከሳቅ ከደስተኛነት ህይወት ራስን ወደ ደስታ ከመመለስ ያለው እስኪ ከርሶ አንደበት እንስማ ምንድነው ሳቅ ደስታ በህይወቶ ያመጣው ለውጥ እንደምታውቁት በጉንጨ ላይ ካንሰር አለ እሱ አሁን በጭንቀት በቢዝነስ አለም ትንሽ ፕሮብለም ነበረብኝ እነሱ አንድ ላይ ጭንቀቶች ተደራርበው አግራቪት ያደረጉት ነበር ካንሰሩን አሁን ሳቅ ስስቅ አሁን ስስቅ በቃ ኦልሬዲ ትሬኒንግ ነው ሲጃለው በደንብ ሚንሱ አውቄበታለሁ እጠቀምበታለሁ ምንድነው የሚሆነው አሁን እምነት አለኝ ይሄ ነገር ይሟሟል እምነት አሁን ወሰንኩ በቃ ይሟሟል አልኩኝ ቀጥታ ይሟሟል በምስቅበት ጊዜ እንደገና ፔን ኪለር አለ ያው ዶክተር እንደገለጹት ኤንዶርፊን ኤንዶርፊን ሴክሬትድ ይሆናል እነዚህ ደግሞ ስትሬስ ሆርሞንስ ሰፕሬስ ይሆናሉ ኮርቲዞል ኤፒኔፍሪን የሚባሉት ሰፕሬስ ይሆናሉ ያ ጭንቀት ደግሞ ከሌለ ሰውነት ውስጥ ዋናው ጭንቀት ነው ኦፖዝ የሚያደርገው ጤንነትን ጭንቀቱ ከሌለ ሰውነት ራሱ የራሱ ኢሚዩን ሲስተም የራሱ ኢሚዩን በአንድ ሰከንድ ሚሊዮን ሴሎች ይፈጠራሉ ሌሎች ሚሊዮን ሴሎች እንትን ሲሉ ካስት ሲሆኑ አንድ ሚሊዮን ሴል በሰከንድ ይፈጠራሉ አሁን ደስተኛ ነዎት በጣም ደስተኛ ምንም ነገር የለኝም ስቃሉ እያየሁት ነበረ በጣም ደስተኛ ነኝ ስቃለሁ አሁን ደስተኛ ነዎት ጤናውስ መለስ ብሏል አሁን እየተመለሰ ነው እምነትም አለኝ ቶታሊ ይሟሟል ካንሰሩ ጥሩ ነው ትልቅ ነገር ነው ከዚህ በፊት በነበረን ፕሮግራም እምነት ማመን እድናለው አሁን እንግዲህ ኢንጂነር ሳቅ ወይም ደስተኛ ህይወቴ መምረጤ ጤናዬን ካንሰሩን የተሻለ ጤነኛነት ወደ ተሻለ ጤነኛነት ያመጣኛል ብሎ አምኗል ማመን ትልቁ መድኃኒት ነው ዛሬ እንግዲህ መሳቅን እንደ መድኃኒት አምጥተን ደስተኛ ህይወትን እንደ መድኃኒት አምጥተን ስናነሳ ያለውን ጠቀሜታ ብቻም አይደለም ጠቀሜታዎቹን አንስተናል በአንጻሩ አለመሳቅ ደስተኛ ህይወት አለመምራት ወይም ደግሞ ድብታን መደበርን ደስተኛ አለመሆንን አንዳንዴ በዛ ህይወት ውስጥ መኖር ምን አይነት ጫናዎች እንዳሉ ቀደም ሲል ያለመሳቅ ንጉስ በላቸው ገልጾታል ልክ አሲድ እቃውን እንደሚበላው እንደዛም የሰው ልጅን ጤና የሰው ልጅን ደስታ ይበላል ብሏል ምናልባት ፕሮግራማችንን ከማጠቃለላችን በፊት ደስተኛ ሆኑ ደስተኛ ህይወትን ምረጡ ሳቅን ምረጡ ስንል በተቃራኒው ያለውን ጫና ደስተኛ አለመሆንን መምረጥ የምርጫ ጉዳይ ነው ካለ የሰው ልጅ አካል አስገራሚ ነው እኛ የሰው ልጆች አንዳንድ ጊዜ እንደ ሻማ ነን ፈረንጆቹ don't burn out your candle ይላሉ ሻማህን አታቃጥልና ጨርስ ልክ ሳናውቀው የሟሸሽ እናልቃለን እንደ ሻማ ለዚህም ደግሞ አንድ ልቅ አስተዋጽኦ የሚያበረክቶ ደስተኛ አለመሆን ወይ ደግሞ እንዳለው ደስተኛ ላለመሆን የምናደርገው ምርጫችን ነው እና ከስትረስ ጋር ወይም ደስተኛ ካለመሆን ጋር የተያያዙ በሽታዎች በደንብ እናውቃቸዋለን ለምሳሌ የልብና የደም ስሮች በሽታ ካርዲዮቫስኩላር በሽታዎች ምንላቸው ካንሰር ምክንያቱም ካንሰር ደስተኛ አለመሆን ወይም ደግሞ መጥፎ ስሜት የአካል የኢሚዩን ስርዓትን በሽታ የመከላከል ኃይል ስለሚያዳክም ለእንደዚህ ነገሮች ያጋልጠናል ስለዚህ ደስተኛ አለመሆን ብስጭት ቁጣ ተስፋ መቁረጥ እነዚህ የመሳሰሉ ስሜቶች ትልቅ አስተዋጽኦ ሲያበረክቱ ደስተኛ መሆን ደግሞ ተቃራኒውን ያበረክታል ማለት ነው ሌላ ደግሞ መጥቀስ ያለብን አንጃይና ፔክቶሪስ የምንለው ህመም አለ ደረት ላይ ቀስፎ የሚይዝ የደም ስሮች መጥበብ ይሄኛው ለዚህም ደስተኛ አለመሆን ወይም ደግሞ ቁጣ ትልቅ አስተዋጽኦ ያበረክታል ሌላው ደግሞ የጨጓራ ቁስል የአንጀት ቁስል ያ እነዚህ ሁሉ መጥቀስ እንችላለን ከድባቴ ሌላ ማለት ነው ሌሎች ደግሞ ቀጥታ ሳይሆን በእጅ አዙር ከዚህ ጋር የሚያያዙ በሽታዎች ምንድናቸው ለምሳሌ አለርጂ ያለባቸው ሰዎች በአለርጂ የሚጠቁ በጉንፋን የሚጠቁ በኢንፌክሽን የሚጠቁ ሰዎች ስለዚህ ደስተኛ አለመሆን አካላችን ትልቅ ጫና ነው ማለት ነው ደስተኛ ለመሆን እነዚህ የህይወት ዘመን በሽታዎች አንዳንዶቹ ደግሞ በጣም ህይወትን ጤናን ባስቸጋሪ ውጣውረድ እንድናልፍ የሚያደርጉ ናቸው ስለዚህ
ጤንነት የምርጫ ጉዳይ ነው ደስተኛ ህይወትን መምረጥ ሳቅን መምረጥ ለጤና ያለውን ተጨባጭ ለውጥ አይተናል ምክንያቱም ያመጣል ደስታ ጤናን ስንል ተጨባጭ ለውጦችን ማየት ያስፈልጋል ቀደም ሲል በተደረጉ ተለያዩ ጥናቶች እንደሚያሳዩት ከሆነ አንደኛው የደስተኛነት ምንጭ መኖርን ማፍቀር ዳውን አጭሮን ኮፍራሙን ምንም ሆን ምንም ራስን ስትቀበል ለችግሮች መፍትሄ አለ ራስን መቀበል ኑሮን ማፍቀር ራስን መውደድ አንደኛው የደስታ ምንጭ ነው ለሌሎች መኖር ለሌሎች ደስተኛ ህይወትን ማጋራት ማዘን እሱም ሌላው የህይወት ምንጭ የደስታ ምንጭ ተደርጎ ነው የሚታሰበው ከዚህ ባሻገር ጥሩ ቤተሰባዊ ግንኙነት ጥሩ ቤተሰባዊ ህይወትን በጥናት ትልቁ የደስታ ምንጭ ነው ከዛ ባሻገር መንፈሳዊ ህይወትን በጥሩ መንፈሳዊ ህይወት ውስጥ ያሉ ሰዎች እውነተኛ ደስታን እንደሚያገኙ ጥናቶች አረጋግጠዋል በተለምዶ ሁላችንም እንደምናምንበት ገንዘብ ደስታ ይሰጣል ወይ አሁን ጥያቄ ነው ሀብታሞች ገንዘብ ያላቸው ደስታ አላገኙ ቀደም ሲል የጠቀስኳቸው በርካታ ጉዳዮች የሰዎች አላት ቤት ኖሮ አንድ ቤት ኖሮ ተከራይቶ ኖሮ ደስታው ከውስጡ ነው ከውስጥ ይመጣል ደስታ ውስጥ ይፈውሳል ደስታ እንደ መድኃኒት ሳቅ እንደ መድኃኒት ዛሬ በጤና ስጥልኝ ይሄን አይተናል እንግዶቼን አመሰግናለሁ ሳምንት በሌላ ዝግጅት እንገናኛለን